ሰላም ሰላም ክብራትና ክብራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በድጋሚ መጥቻለሁኝ። ሰሞኑን የተለያዩ ቪዲዮዎችን አለቀቅኩም ነበረ። በተለያዩ ምክንያቶች መምጣት አልቻልኩም፣ ወደ እናንተ ቪዲዮዎች ማድረስ አልቻልኩም። ስለዚህ አሁን ግን በድጋሚ መጥቻለሁኝ። ብዙዎቻችሁ ኮመንት አድርጋችሁልኛል፣ የተለያዩ ቪዲዮዎችን እየተመለከታችሁ በተለይ አዲስ የሆናችሁ ለዚህ ቻናል አዲስ የሆናችሁ ሰዎች እያያችሁ ኮመንት እየሰጣችሁ ነው። እነሱን ኮመንቶች እያየኋቸው ነበረ። ስለዚህ ደሰስ የሚሉ የስራ ሰው ሊሰጥ የሚችለውን አይነት ኮመንት ነው የምትሰጡት፣ ወይም ደግሞ ለቢዝነሱ ያላችሁን ፍላጎት የሚገልጽ በጣም ደስ የሚል አይነት ኮመንት ነው። ማበረታቻም አብዛኛዎቹ ማለት ይቻላል ማበረታቻዎች ናቸው፣ ስራውን በተመለከተ እንዲሁም ደግሞ አንዳንድ ገለጻ ላይ ያሉ ችግሮችን፣ ያልገባችሁ ነገሮች ኮመንት ላይ አንስታችኋል። ጊዜ በሚኖረኝ ሰዓት ያንን ኮመንት ለመመለስ ሰራለሁኝ። ዛሬ ግን የመጣሁት ለ200 ዶሮዎች ምን ያክል ገንዘብ ያስፈልጋል፣ በተለይ በአሁን ጊዜ ወይም ደግሞ በአሁን ነገሮች በፍጥነት እየተለወጡ ባሉበት ሰዓት ለ200 ዶሮ ምን ያክል ብር ያስፈልገኛል፣ ካፒታል ምን ያክል መሆን መቻል አለበት የሚለውን ከተለያዩ ነገሮች አንጻር እናያለን ማለት ነው። ስለዚህ በዚሁ ላስታውሳችሁ የምፈልገው ምንድን ነው፣ ስልጠና መሰልጠን የምትፈልጉ ሰዎች እና በዚህ ሙያ ብቁ መሆን ፈልጋለሁኝ፣ የእናንተ እገዛ ያስፈልገኛል። እኔ ቢዝነሱን ጀማሪ እንደመሆኔ ምንም የማውቀው ነገር የለኝም፣ የግድ እውቀቱ ያስፈልገኛል ብላችሁ የምታስቡ ሰዎች ወደ እኛ በማምጣት በቂ እውቀት፣ በቂ ልምድ ይዛችሁ ትመለሳላችሁ ማለት ነው። ከነ ሙሉ ቢዝነስ ፕላኑ በፈለጋችሁት አይነት የዶሮ ብዛት ቢዝነስ ፕላኑን አሰርታችሁ ወደ ቤታችሁ ይዛችሁ ትሄዳላችሁ። በዛ መሰረት የዶሮ እርባታችሁ ወይም ደግሞ የእርባታ ተቋማችሁን በዛ ቢዝነስ ፕላን መሰረት ትመሩታላችሁ ማለት ነው። ስለዚህ የተለያዩ ማኑዋሎች አሉን፣ በአፕሊኬሽን ደረጃዎች የሚጫኑ አይነት አፕሊኬሽኖች አሉን፣ በየራሳቸው በዝርያቸው ማለት ነው። ስለዚህ በማኔጅመንት ጋይድ አለን። ስለዚህ በዛ ማኑዋል መሰረት ሁላችሁም እርባታችሁን ያለምንም ሰው እገዛ ወይም ደግሞ ያለምንም ተጨማሪ ሰው ራሳችሁ እርባታችሁን ያለምንም ችግር ልትመሩ የምትችሉበት ሁኔታ አለ ማለት ነው። ያ የሚሆነው ስልጠናውን ስትወስዱ ብቻ ነው ማለት ነው። ስለዚህ ያለነው ዱከም ነው። በ0954621324 እየደወላችሁ ቀጠሮ ማስያዝ እና መታችሁ መሰልጠን ትችላላችሁ። በአካልም በኦንላይንም አለ፣ ከሁለቱ በአንዱ እየመረጣችሁ መሰልጠን ትችላላችሁ ማለት ነው። ሌላው ተጨማሪ አሁን ላይ ከዚህ በፊትም እንደነገርኳችሁ የቄቦችን በመሸጥ ላይ ነን። አሁን የ60 ቀን ቄቦች ቀርተውናል። ከዚህም በፊት የ45 ቀን እና የ65 ቀን ብዬ ፖስት ባረኩት መሰረት አሁን ላይ የ65 ቀን እና የ45 ቀኖቹን ጨርሰናል። አሁን የ60 ቀን ብቻ ነው የሚቀረን። ፈጥናችሁ በመግዛት ዋስትና ያለውን የቄብ ዶሮዎችን ወስዳችሁ እርባታችሁ መጀመር የምትችሉበት ሁኔታ አለ ማለት ነው። ስለዚህ አሁን እየሸጥን ባለንበት ሁኔታ 180 ብር ነው እየሸጥን ያለ ነው። የ60 ቀን ዶሮዎችን በ180 ብር ነው እየሸጥን ያለ ነው። ከተለያየ አንግል ነው። ለምሳሌ ይሄ የሚያጠቀልላቸው የዶሮ መግዛታችሁ ብቻ ሳይሆን የምታገኙትም ተጨማሪ ጥቅም አለ። ለምሳሌ ማንኛውም አይነት እቃ፣ የጎደላችሁ እቃ ለምሳሌ ፊደር ሊሆን ይችላል፣ ድሪንከር ሊሆን ይችላል፣ ከሁለት ባንዱ የመድኃኒት የባዮሴፍ የቤት መርጫ ሊሆን ይችላል። እነዚህን አገልግሎቶች እንሰጣችኋለን ማለት ነው። ለምሳሌ ዶሮዎች ተጭነው በሚሄዱበት ሰዓት ቫይታሚናቸውን፣ መመገቢያቸውን፣ መጠጫቸውን አንድ ላይ ከዶሮዎቹ ጋር በራሳችን ትራንስፖርት በራሳችን ክሬት ቦታው ድረስ እናደርስላችኋለን ማለት ነው። ስለዚህ የትራንስፖርት እናስከፍላችኋለን፣ የክሬትም እናስከፍላችኋለን። ስለዚህ ይህንን ማወቅ ይኖርባችኋል። ብዙዎቻችሁ ዴሊቨሪ ያላችሁ ወይ ብላችሁ በጠየቃችሁ መሰረት ዴሊቨሪ እያደረግናለን። አሁን እኛ በድርጅት ሳይሆን በግለሰብ እየሰራን ስለሆነ የትራንስፖርትም ቻርጅ እናደርጋችኋለን፣ እንዲሁም ደግሞ የክሬት ወይም ደግሞ የዶሮች ትራንስፖርት የምናደርግበት እቃ ኪራይ ስለሆነ የዚያንም ኪራይ ትከፍላላችሁ ማለት ነው። ስለዚህ በእንደዚህ አይነት መልኩ ነው እየሸጥን ለደንበኞቻችን እያቀረብን ያለ ነው። የማማከር አገልግሎት እንዲሁም ደግሞ ዴይሊ አክቲቪቲያችሁ ምን ይመስላል፣
ከዶሮቻችሁ ጋር ያላችሁ ግንኙነት ወይም ደግሞ በቀን ውስጥ ልታደርጓቸው የምትሰሯቸው ስራዎች ምንድን ናቸው የሚለውን እናያለን ማለት ነው። ወይም ደግሞ በአጭር ወይም ደግሞ አጭር የሆነች የምክር አገልግሎት እንሰጣችኋለን ማለት ነው። ዶሮዎቹን እዚያው አስረክበ ማምጣት ብቻ ሳይሆን ከዶሮዎቹ ጋር በተያያዘ ምን ምን መደረግ አለበት፣ እናንተ አላውቅም ድጋፍ ያስፈልገኛል እስካላችሁ ድረስ የኛ ድጋፍ አላችሁ ማለት ነው። የመድኃኒት አቅርቦት እንዲሁም ደግሞ ቅድም እንደነገርኳችሁ የቫይታሚን አቅርቦትም እናቀርብላችኋለን። የዶሮ ጤና አጠባበቅ እንዲሁም ደግሞ አጠቃላይ ስለ እርባታው ምን ይመስላል የሚለውን አጭር ስልጠና ዶሮዎቹን ስለገዛችሁ ብቻ ይሄ ፓኬጅ አንድ ላይ ይሰጣችኋል ማለት ነው። ስለዚህ ወደ መጣሁበት ጉዳይ ልግባላችሁ እና ይህንን ቄብ ዶሮዎች መግዛት የምትፈልጉ ካላችሁ ያውን መገልጸው የፋይናንሻል የሆነ ቢዝነስ ፕላን ለ200 ዶሮ ከቄቦች ጋር የሚያያዝ ስለሆነ አጋጣሚ ከፈለጋችሁ በ0954621324 እየደወላችሁ መጠየቅ ትችላላችሁ ማለት ነው። ስለዚህ ቀጥታ ወደ መጣሁበት ጉዳይ ልግባ። ዛሬ የምናየው የ200 ዶሮዎች የሚሆን የአሁናዊ ወይም ደግሞ አሁን ባለው የገበያ ሁኔታ ወይም ደግሞ የዋጋ ሁኔታ ምን ይመስላል የሚለውን ነው። ከዚህ በፊትም ብዙ ጊዜ የፋይናንሻል ቢዝነስ ፕላን እንደምሰራ ነግሬያችኋለሁ። ሙሉ ቢዝነስ ፕላን አይደለም ይሄ። ስለዚህ ፋይናንሻል ቢዝነስ ፕላኑ ምን ይመስላል የሚለውን ከዶሮዎች ግዢ ጋር ተያይዞ ቅድም እንደነገርኳችሁ አሁን ላይ የ2 ወር ዶሮዎች የምንላቸው ወይም ደግሞ የ60 ቀን ከ60 ቀን እስከ 70 ቀን ያሉ ዶሮዎች እስከ 180 ብር እየተሸጡ ነው ያሉት እና 200 ዶሮዎች በ180 ብር 200 ዶሮዎች በ180 ብር ወደ 36000 ብር ይመጣል ማለት ነው። 200 ዶሮዎች በ180 ብር። ስለዚህ 36000 ብር ከመጣ የመኖ አመጋገባቸው ከዚህ በፊትም እንደነገርኳችሁ ከ9 ሳምንታቸው እስከ 20 ሳምንታቸው ምናልባትም እስከ 2% ምርት እስከሚደርሱበት ድረስ ያለው የመኖ አመጋገባቸው ከ57 ግራም ምናልባትም 9 ሳምንታቸው ላይ 57 ግራም ይመገባሉ። 61 ግራም 61 ግራም 61 ግራም 61 ግራም ይሄ ማለት እየነገርኳቸው ልክ በእያንዳንድ ሳምንቱ ነው ማለት ነው። ስለዚህ ከ9 ሳምንታቸው እስከ 20 ሳምንታቸው ድረስ ከዚህ በፊት ብዙ ጊዜ ተናግሬያለሁ ወይም ደግሞ ሳልገልጽ ያለፍኩበት ቪዲዮ የለም የመኖ አመጋገባቸው ማለት ነው። ስለዚህ ከ9ኛ ሳምንታቸው ላይ 57 ግራም የሚመገቡ ከሆነ 10ኛ ሳምንታቸው ላይ 61 ግራም 11ኛ ላይ 61 እስከ 14ኛ ሳምንታቸው ድረስ 61 ግራም ይመገባሉ። ይሄ ማለት ምንድን ነው? ይሄ ማለት ምናልባትም ከ10ኛ ሳምንታቸው እስከ 14ኛ ሳምንታቸው ላይ ምንም አይነት ለውጥ አይኖረውም ማለት ነው። በየሳምንቱ ተመሳሳይ ይመገባሉ። በተጨማሪ ግን 15ኛ ሳምንታቸው ላይ ስናይ 68 በ7 አድጎ 68 ላይ ይሆናል። 16ኛ ሳምንታቸው ላይ 70 17ኛ ሳምንታቸው ላይ 77 18ኛ ሳምንታቸው ላይ 84 19ኛ ሳምንታቸው ላይ 89 20 ሳምንታቸው ላይ 90 ይመገባሉ። ምናል በ21ኛ ሳምንታቸው ምናልባትም እስከ 120 ግራም የሚመገቡበት ሁኔታ ይፈጠራል ማለት ነው። ከእድገታቸው ጋር ተያይዞ ተጨማሪ የመኖ መጠን ስለሚፈልጉ የፕሮዳክሽን ሂደቱም ከዛም በኋላ ስለሚጀመር የኤግ ፕሮዳክሽን ወይም ደግሞ ምርት የሚጀምሩበት እንቁላልን የማዘጋጀት ስራ የሚሰራው ከዛም በኋላ ነው ማለት ነው። ስለዚህ አጠቃላይ ይህንን ብንደምረው ወደ 8.98 ኬጂ ይመጣል። ይህንን በ7 አባስተ ነው 62.65 ኬጂ ይመጣል። ይሄ ማለት አንድ ዶሮ ልትመገቡ ልትችለው ነው። ምናልባትም የሁለት ወር ዶሮ ገዝታችሁ ለምርት እስክደርስ ድረስ 62.65 ኬጂ ድረስ ትመገባለች ማለት ነው። ስለዚህ 62.65 ኬጂ አንድ ዶሮ ከተመገበች 200ዎቹ ስንት ይመገባሉ ብለን ብናስብ እስከ 12530 ኬጂ ይመገባሉ ማለት ነው። ይህን ወደ ኩንታል በምንቀይርበት ሰዓት 12.53 ኩንታል ይመገባሉ ማለት ነው። ስለዚህ ምን ያክል አሁን 12.53 ኩንታል ከተመገቡ ምን ያክል ገንዘብ ይፈጅብናል የሚለውን እናያለን። 12.53 በ2100 ብር አንድ ኩንታል በ2500 ብር ቢሆን እስከ 26313 ብር ድረስ ወጪ ይኖርባችኋል ማለት ነው። ስለዚህ 200 ዶሮ አስገብታችሁ ለምርት እስኪደርሱ ወይም ደግሞ ምንም አይነት ገቢ ሳታገኙ ወጪ ብቻ የምታወጡበት
የመኖ ወጪ 26313 ብር ድረስ ታወጣላችሁ ማለት ነው። ሌላው ታሳቢ የምናደርጋቸው የተለያዩ ወጪዎች አሉ። ለምሳሌ ከዚህ በፊት የተለያዩ ወጪዎችን ብዬ ዝም ብዬ ነው ማስቀምጥላችሁ። አሁን ግን ትንሽ ዘርዘር ለማድረግ ልሞክር። ለምሳሌ የተለያዩ ወጪዎች ልንላቸው የሚገቡ የነ ፊደር ይኖራል፣ ድሪንከር ይኖራል። እነዚህ ሁለቱ የመመገቢያና የመጠጫ እቃዎች ናቸው። በቁጥር በጣም ትንሽ የሚያስፈልጉት ለምሳሌ አራት አራት በቂያችሁ ነው። አራት አራት ወይም ደግሞ ስድስት ስድስት እንደ የዶሮቹ አመጋገብ እንደ የዶሮቹ ብዛት ይወሰናል ማለት ነው። ስለዚህ በትንሹ ገዝታችሁ ዶሮቹ እያደጉ ወይም ደግሞ ፊዚካላቸው እያደገ ሲመጣ በቁጥር መጨመር ይኖርባችኋል ማለት ነው። አንድ ዙሪያው 50 ሳንቲም የሆነ ዙሪያው 50 ሳንቲም የሆነ የመመገቢያ ወይም ደግሞ መጠጫ እስከ 50 ወይም ደግሞ እስከ 60 የሚሆኑ ዶሮችን የመመገብ ብቃት አለው ማለት ነው። ስለዚህ በዛ ካልኩሌት እያደረጋችሁ አራትም አምስትም እያደረጋችሁ መግዛት ትችላላችሁ፣ ሁለቱንም ማለት ነው። ጉዝጓዝ የምንለው ይህ ተለቀው የሚረቡ ዶሮች ወይም ደግሞ በአዳራሽ ውስጥ የሚረቡ ዶሮች የሚደረግላቸው ከአርማታ ከላይ ወይም ደግሞ ከሊሾ ከላይ ከኮንክሪቱ በላይ የሚደረግ ወይም ደግሞ የሚነጠፍላቸው የጉዝጓዝ የጭድ ሊሆን ይችላል፣ ገለባ ሊሆን ይችላል፣ ሰጋቱራ ሊሆን ይችላል። ይሄ የራሱ የሆነ ዴብዝ አለው። በዴብዙ ነው ለቄቦች ይለያል፣ ለእንቁላል ጣዮች ይለያል፣ ለጫጩቶች ይለያል። ከዚህ በፊት በሰራሁት ቪዲዮ ላይ ገልጫለሁኝ። እዛ ላይ ተመልሳችሁ ቪዲዮዎችን ማየት ይጠበቅባችኋል ማለት ነው። ስለዚህ የራሱ የሆነ ዴብዝ አለው፣ ጥልቀት አለው። ዝም ብለን አይደለም የምናነጥፈው። ራሱ የሆነ ለእንቁላል ጣይ፣ ለቄብ፣ ለጫጩት ተብሎ የተቀመጠ በዛ መሰረት ነው የምናነጥፍላቸው ወይም ደግሞ ምቾት እንዲሆንላቸው የምናደርግላቸው ማለት ነው። ሌላው መብራት በተያያዘ ነው። ስለ መብራት ጥቅሞች ብዙ ጊዜ ተናገር ያለውኝ ስለ ቦታ መረጣ ጋር አያይዤ ብዙ ነገር ተናገር ያለው ስለ መብራት። መብራት የግድ ያስፈልጋል፣ ብርሃን ያስፈልጋቸዋል። ውሃ ያው ምንም ጥርጥር የሌለው ነው፣ ውሃ እጅግ በጣም አስፈላጊ ነው። ሌላ ደግሞ ቫይታሚኖች ያስፈልጓቸዋል። ዶሮች ልክ ወደ እርባታችሁ ሲመጡ ከገዛችሁበት ቦታ ትራንስፖርት አድርጋችኋቸው ወደ እርባታችሁ ሲመጡ ብትቀበሏቸው በመኖ በመስጠት እንዲሁም ደግሞ ቫይታሚን ያለው ውሃ በመስጠት ነው ማለት ነው። ስለዚህ ወደ ራሳቸው እንዲመለሱ ከስትረስ ነፃ እንዲሆኑ ይሄ የተዳከመ መንፈስ እንዲለቃቸው ጤነኛ እንዲሆኑ የግድ በቫይታሚን መታገዝ ይኖርባቸዋል። ቫይታሚን ስንል የተለያዩ የበሽታ መከላከል ሊሆን ይችላል፣ የአቅም ማሳደግ ሊሆን ይችላል፣ እድገታቸው ጋር ተያይዞ ሊሆን ይችላል። ስለዚህ ቫይታሚን እጅግ በጣም ጠቃሚነት ስላለው ከእያንዳንዱ የቫይታሚን መድኃኒቶች ጀርባ በውስጡ የሚይዛቸው የቫይታሚን ምንጮች አሉ። እነዛ አንብበን መረዳት የምንችልበት ሁኔታ አለ ማለት ነው። ልክ አንብበን እንድንረዳ ተደርጎ ስለተጻፈ ምንም ቀላል ነው ማለት ነው። ለየትኞቹ በሽታዎች እንዲሁም ደግሞ ለምን ለምን ይጠቅማል የሚለውን በግልጽ እዛ ላይ ተቀምጧል። ሌላው ሰራተኛ የሰራተኞች የሚለብሷቸው ከባዮሴኩሪቲ ጋር ተያይዞ ልንጠነቀቅባቸው የሚገቡ ልክ እንደ መርገጫ ሊሆን ይችላል፣ እንደ ቱታ፣ እንደ ቦቲ፣ እንደ መነጽር፣ እንደ ግላቭ ሊሆን ይችላል፣ እንደ ባርኔጣ ሊሆን ይችላል። ስለዚህ ማስቀመጥ ይኖርብናል ማለት ነው። ለጎብኚ ሊሆን ይችላል የምናስቀምጠው፣ ለሰራተኞቻችን ለራሳችን ብለን ያንን ከፋፍለን ማስቀመጥ ይኖርብናል። ሌላው የተለያዩ እቃዎች፣ የአናጺ እቃዎች ወይም ደግሞ ልንጠግንባቸው የሆነ ነገር ቢበላሽብን ልንጠግንባቸው እንደ መዶሻ ሊሆን ይችላል፣ ሚስማሮች፣ መፍቻዎች ሊሆን ይችላሉ። በቀላሉ ማንንም ሳንጠይቅ ወይም ደግሞ ማንም ሳይረዳ ራሳችን ፊክስ ልናደርጋቸው የምንችላቸው የተለያዩ የአናጺ ቀላል የምንላቸው በቤታችን የሚገኙ እንደ መጋዝ ሊሆን ይችላል፣ መዶሻ፣ ጋሪ ሊሆን ይችላል፣ አካፋ፣ ዶማ ሊሆን ይችላል። እነዚህ መሳሪያዎች መያዝ ይኖርብናል ማለት ነው። በተጨማሪ የምናየው ምንድን ነው? ከአስር ሺህ ብር አስቀምጬላችኋለሁኝ። አሁን ለነገርኳችሁ እቃዎች 10 ሺህ ብር ሊበልጥም ሊያንስም ይችላል። እሱን እናንተ ከሚቀንስበት ቦታ ልገዙ ትችላላችሁ፣ ራሳችሁ ሊኖራችሁ ይችላል። ስለዚህ ያንን እያስተካከላችሁ ትሄዳላችሁ ማለት ነው። አጠቃላይ
አጠቃላይ ለ200 ዶሮ ምን ያክል ወጪ ይጠበቅብናል ብላችሁ ላሰባችሁ ሰዎች እስከ 72313 ብር ድረስ ለ200 ዶሮ ይበቃችኋል ማለት ነው። 200 ዶሮ መግዛት ወይም ደግሞ እርባታችሁ ጎን ለጎን ሌላ ከስራችሁ ጎን ለጎን መስራት የምትፈልጉ ሰዎች 72313 ብር ድረስ ከእናንተ ይጠበቃል ማለት ነው። ይህ ማለት ገቢ እስክታገኙ ድረስ የሚወጣ ወጪ ነው ማለት ነው። ይሄ 72000 ብር ማለት በአንድ የሚወጣ ወይም ደግሞ በአንድ ቀን የሚወጣ ወጪ አይደለም። በጊዜ ሂደት ዶሮቹ ምርት እስኪደርሱ ድረስ የምታወጡት ወጪ ነው። ስለዚህ 72313 ብር ድረስ ከእናንተ ይጠበቃል ማለት ነው አሁን ባለው ሁኔታ። በተጨማሪ ምንድን ነው ወደ ገቢያችን ማየት ይኖርብናል። ገቢያችን ምን ይመስላል? እስከ 72313 ብር ድረስ ወጪ አውጥተናል። ገቢያችን ምን ይመስላል የሚለው እናያለን። ለምሳሌ አንድ ዶሮ ምርት ከጀመረች በኋላ አብዛኛዎቹ ዶሮዎች አሁን በብዛት የምንጠቀምባቸው የቦባንስ ዝርያዎች ምርት ከጀመሩ በኋላ እስከ 115 ግራም እስከ 120 ግራም ድረስ መኖ ፍጆታ ይኖራታል ማለት ነው። ይሄ እንደ አካባቢው እንደ አየር ንብረቱ እንደ አያያዛችን የሚወሰን ቢሆንም ግን አቬሬጅ ግን እኛ ሁሉ የምንጠቀመው 120 ግራም ነው። 120 ግራም ለ200 ዶሮዎች በቀን እስከ 24 ኪሎ ሊመገቡ ይችላሉ እነዚህ ዶሮዎች። ስለዚህ የ24 ኪሎ ተለክቶላቸው ተመዝኖላቸው በየቀኑ ለሶስት ተከፍሎ ይሰጣቸዋል ማለት ነው። ቁርስ ምሳ እራት እየተደረገ ልክ እኛ እንደምንመገበው ዶሮዎችም ሰዓታቸው ጠብቀው ምንም አይነት ሰዓት ማሳለፍ ሳይኖር ተገቢውም መጠን ያለው መኖም መመገብ ይኖርባቸዋል። ያ ደግሞ የፕሮዳክሽን ሬታቸው እንዳይዋዥቅ ወይም ደግሞ ከፍ ዝቅ እንዳይል ያደርገዋል ማለት ነው። ስለዚህ ኦንትራክ እንዲሄድልን የምርት ቅድም እንደነገርኳችሁ የምርት ከፍ ዝቅ ያለ ማለት ነገሮችን መኖ ብዙ ጊዜ ስናሳንስባቸው፣ በሆነ ጊዜ ከፍ ስናደርግባቸው፣ ስለዚህ የአካላዊ ለውጥም የሚያመጡበት ሁኔታ አለ። ያለ አግባብ የመወፈር ነገር ሊኖር ይችላል። መኖ ከበዛ የመነካከስም ችግር ሊያመጣ ስለሚችል መጠንን መስጠት ይኖርብናል ማለት ነው። 24 ኪሎ የሚመገቡ ከሆነ እነዚህ ዶሮዎች በቀን 200 ዶሮዎች ናቸው። ለ30 ብናባዛው ወይም ደግሞ በአንድ ወር ውስጥ ምን ያክል መኖ ያስፈልገናል ብለን ብናስብ 7.2 ኩንታል ድረስ ያስፈልገናል ማለት ነው። ይሄ 7.2 ኩንታል በ2100 ብር ብናባዛው አቬሬጅ ነው። ሊጨምርም ሊቀንስም ይችላል። የተለያዩ ድርጅቶች ዋጋቸው ስለሚለያይ አቬሬጅ ነው ያስኩላቸው። የመኖ ወጪ እስከ 15120 ብር ድረስ መኖ ወጪ ይኖርባቸዋል ማለት ነው። በየወሩ ማለት ነው። በየወሩ 15120 ብር ወጪ ታደርጋላችሁ ማለት ነው። የእንቁላል ሽያጫችሁ ምን ይመስላል? እስከ 180 ድረስ እንቁላል ብትሰበስቡ ሀያዎቹ በተለያዩ ምክንያቶች የማይጥሉ ዶሮዎች ሊኖሩ ይችላሉ። ታሞ የሞቱ ዶሮዎች ሊኖሩ ይችላሉ። በበሽታ የተያዙ ዶሮዎች እዛ ውስጥ ሊኖሩ ይችላሉ። ስለዚህ በተለያየ ምክንያት ላይጥሉ የሚችሉበት ሁኔታ አለ። ስለዚህ 180 ዶሮ 180 እንቁላል በየቀኑ ብትሰበስቡ እስከ 5400 እንቁላል በየወሩ ጠቅላላ ምርት ይኖራችኋል ማለት ነው። 5400 እንቁላል ጠቅላላ ምርት የሚኖራችሁ ከሆነ በአምስት ብር ብንሸጠው ያንን እንቁላል 27000 ብር ጠቅላላ ሽያጭ ይኖረናል ማለት ነው። ይሄ ማለት ከፍም ዝቅ ሊል ይችላል፣ እንደኛነታችን ወይም ደግሞ እንቁላል እንደመሸጣችን ይወሰናል። 27000 ብር ሲቀነስ 15120 ብር እስከ 11880 ብር ድረስ ጠቅላላ ሽያጭ ይኖራችኋል ማለት ነው። ስለዚህ ቤታችሁ ጎን ለጎን ከቢዝነሳችሁ ጎን ለጎን ስራ ፈታችሁ ቁጭ ካላችሁ ወደዚህ ቢዝነስ ገብታችሁ በየወሩ የ11880 ብር ተካፋይ እንድትሆኑ ጥሪ እናቀርባለን። ወይም ደግሞ ወደ ቢዝነሱ እንድትቀላቀሉ፣ ገና ቢዝነሱ ያልተሰራበት ነው፣ ገና መስራት ይጠበቅብናል። ቦታው ሰፊ ነው፣ ለሁላችንም የሚበቃ ቦታ አለ። ስለዚህ እየመጣን ወደ ቢዝነሱ እየተቀላቀለን ብንሰራ ጥሩ ነው። ሌላው ጥንቃቄ ማድረግ ያለባችሁ አንድ አራት ነጥቦች አሉ። የዶሮ ዝርያ መረጣ ላይ ጥንቃቄ ማድረግ አለባችሁ። የሚያውቅ ሰው መሆን መቻል አለበት፣ ወይም ደግሞ ማወቅ ይኖርባችኋል ስለ እያንዳንዷ ዝርያ። የቤት ዝግጅት፣ ሙሉ ዝግጅት። እኛ አሁን ዶሮዎችን ስናስረክባችሁ ወይም ደግሞ ከኛ ጋር የምትገዙ ከሆነ ሙሉ ዝግጅት ያለው ቤት ካልሆነ እኛ ትራንስፖርት አድርገን ለእናንተ ሽያጭ ከኛ እንድትገዙ አንፈልግም ማለት ነው። ስለዚህ የሚደርሰውን ኪሳራ ወይም ደግሞ የሚደርሰውን ችግር ስለምናውቅ
ቀድመን የምንጠይቀው የቤቱ ማለቅና አለማለቅ ዝግጅቶች መጠናቀቃቸውን እናንተ ዝግጁ መሆናችሁን ነው ማለት ነው። ስለዚህ ዝግጁ ሳትሆኑ ወደ እኛ እንዳትደውሉ፣ ለመግዛት እንዳትሞክሩ። ከእኛም ጋር ሳይሆን ከሌላም ቦታ ለመግዛት ባትሞክሩ የተሻለ ነው። የእውቀት አለመኖርንም እንቃወማለን። ወይም ደግሞ ይሄ መታሰብ ያለበት አንድ ዶሮ አርቢ እውቀት ሳይኖረው ዶሮ እርባታን መክፈት ማለት በራሱ ላይ ኪሳራን እንደማምጣት ወይም ደግሞ ኪሳራን እንደ መፍጠር ነው ማለት ነው። የመጀመሪያው ስቴፕ ይህንን ይመስላል ማለት ነው። ስለዚህ እውቀታችሁንም ሊኖራችሁ ይገባል። ጥንቃቄ ማድረግ አለባችሁ። ቢዝነስ ውስጥ ከመግባታችሁ በፊት ብዙ ሰዎች ዩቲዩብን ያያሉ፣ ስለ ዶሮ እርባታ ይማራሉ። በጣም ጥሩ ነው፣ ግን በዛም ብቻ ወደ ቢዝነሱ መቀላቀል በጣም ትልቅ ሪስክ አለው። ስለዚህ መሬት ላይ ያለው ነገር ምንድን ነው? ዩቲዩብ ላይ የሚወራው ነገር አለ፣ እኛ የምናወራው እኔ የማወራው ነገር አለ፣ ሌሎች ሰዎች ዩቲዩበሮች የሚያወሩት ነገር አለ። ያ ነገር መሬት ላይ ወርዷል ወይ መሬት ላይ አለ ወይ የሚባለው ነገር እውነት ነው ወይ የሚለውን ውስጥ ገብታችሁ ጥልቅ የሆነ ዳሰሳ አድርጋችሁ ቢዝነስ ፕላናችሁን በራሳችሁ መንገድ ሰርታችሁ በዚህ መንገድ ያዋጣኛል ብላችሁ መሄድ ይኖርባችኋል ማለት ነው። ስለዚህ ቆም ብላችሁ ማሰብ ይኖርባችኋል። አብዛኛዎቻችሁ ዩቲዩብ እያያችሁ ወደ ቢዝነሱ የገባችሁ ሰዎች አላችሁ። ስለዚህ ቀድማችሁ ባትወስኑ የተሻለ ነው የሚሆነው ማለት ነው። ስልጠና የሚሰጣችሁ ሰዎች ወይም ደግሞ ስልጠና እውቀት የሚሰጧችሁ ሰዎች ጋር ጠጋ ብላችሁ ምክር መውሰድ፣ ስራ ከሚሰራ ሰው ጋር አንድ ላይ መሆን ምናምን ያስፈልጋል ማለት ነው። ለዛሬ ያለኝ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ።